مدركون يمروت بإفدري يفاينانس منستير ديتاو دكتور يوب تاكالين باوكتاوي هاگراوي قدائي سوريا كبرت سبوغار يتساكا مرجال لما اللواء تاسبو مدرقون استاو سوال منستير ديتاو أيايزو اندتنا قروت بيتو بيا تاريك بالتلم مدامنجد كاوست بطن السالوت ماغست جمرو سكيتو جنا فتناو چاگاري تولاي مكساتات چون بما ملاكت آهنگن تجمرو باقومي مسار تلمات پروژكتو جنا عدتك علي باگراوي لوت سكيتو جزوريا تنكار راسرا يتسران دميگين تانا قروال نزارون فتناوش اندامت عداشو ما شنف اندامن چلقمو يهين بتيزب تروا مراك هاگين اندلا يالون قلبت كاربار بدنمو اروك مير اندامي چلقمو ያየን በት ጊዜ ነው የነበረው ዛሬ ምን ኮራባቸው ትልቅ ፕሮጀክቶች መጨረስ እንደምንችል በዛ ፈተና ውስጥ ሆነን ማየት ቻልንበት በመሆኑም ሀገሪቱ ያለችበትን አሁናዊ ተጨባጭ ሁኔታ ህዝቡ እንዲረዳ ያሳሰቡት ሚኒስቴር ዴታው በዋና ዋና ጉዳዮች በተነሱ ሐሳቦች እንዲሁም በተለዩ ጥንካሬዎችና ተግዳሮቶች ላይ የመፍትሄ አቅጣጫ የሚሆኑ ግባቶች በመድረኩ እንደተገኙ ጠቁመዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው በተለይ ከአመራር ምደባ ጋር ተያይዞ ህብረተሰቡ ላነሳቸው ጥያቄዎች ፓርቲውና መንግስት ትኩረት አድርገው ይሰራሉም ብለዋል። የተመዘበሩ የመንግስት ሀብት በተለይ በካሽ በገንዘብ ደረጃ ማስመለስ ጀምረናል። በዚህ ደት ውስጥ ብልሽት ውስጥ የገቡ አመራሮቹንም እንደዚሁ የመንግስት ሰራተኞቹንም በግ ተጠያቂ የማድረግ ስራ እየሰራን ነው ያለነው። የጸረ ሙስና ክልላዊ ኮሚቴ ካቋቋመን በኋላ በርከት ያሉ ጥቆማዎች መጥተዋል። በርከት ያሉ ከሁሉም ዞኖች ከሁሉም ወረዳዎች ከተማ አስተዳደሮች እነዛን ጥቆማዎችን እንዳንዱ እንደው ዝም ብሎ የመጠቃቃትም እንዳይሆን የመተንተን ስራ ኮሚቴው እየሰራ ነው ያለው። ይሄንን በጋ አግባብ የምንሄደው በጋ አግባብ እንሄዳለን። ፖለቲካልና ሌሎች አስተዳደራዊ ውሳኔዎች የሚያስፈልጉ ጉዳዮች ካሉ ፖለቲካዊና አስተዳደራዊ ውሳኔዎችን እየወሰን እንሄዳለን። ሀገሪቱም ሆነች ክልሉ ያለበትን አሁናዊ ሁኔታ ያብራሩ ሲሆን በለውጡ ሂደት ለሀገር ክብር ሲባል የተከፈለ ዋጋ መኖሩንም አስታውሰዋል። በሌብነትና በአስተኛ የትምርት ማስረጃ ላይ በተደረገ የማጣራት ስራ የመንግስትን ሀብት ከብክነት ማትረፍ መቻሉንና በቀጣይ በክልሉ መንግስት በኩል ሊደረግ የታሰበ የመዋቅር ማሻሻያ መኖሩን ጠቁሟል። አሁን በመጀመሪያ ዙር የማጣራት ሂደት ውስጥ 1800 አስተኛ የትምርት ማስረጃ ያዙ በግለሰብ ደረጃ ለይተናል። የተጣራው ከዛ ብዙ ነው። አንድ ሰው ሁለት ጊዜ የተበላሸተበት አለ። ዲፕሎማውም ትክክል ያልሆነ ዲግሪውም ትክክል ያልሆነ አለ። አንዱ ሶስትም አለ ማስተርሱም ትክክል ያልሆነ አለ። ይሄን አልቆጠርንም። በነፍስ ወከፍ ደረጃ በሰው ቆጥረን 1800 ሰው ላይ እጋዊ እርምጃ እየወሰድን እንገኛለን። በዚህ መንገድም ጎን ለጎን ጮህቶች አሉ። አይ ይሄ ደቡብ ምራ በቃ ራሱ ያረገው እኛ ሌላ ክልል ላይ ያልነበረ ወዘተ የሚል ሌባ ከተገኘ መያዝ ነው እንጂ ሌባን ለመያዝ ሌላ ክልል ማስፈቀድ የለብኝም። በመድረኩ ደግሞ ከጥቂት ምሁራንና ከአመራር ባለፈ የሀገሪቱ የተለያዩ የህብረተሰብ ክፍሎች እንዲሳተፉ መደረጉንም ተናግረዋል። በዚህም ጠቃሚ መረጃዎች ከመድረኩ መገኘቱን ያስታወሱት ምክትል ርዕሰ መስተዳድሩ ለዚህም ህብረተሰቡን አመስግነዋል።